የአሜሪካውያን የፖለቲካ እርግማን ከደረሰባቸው ሀገራት ውስጥ ግንባር ቀደሟ የአንድ ቤተሰብ ሀገር የኪም ስትሮ መንግስት መራሽ ሶስት ፕሬዚደንቶችን ለዛውም አያት ከ1948 እስከ 1994 ትልፈታቸው ኪም ኢል ሱንግ ልጅ ኪም ጆንግ ኢል እስከ 2011 የልጅ ልጅ ኪም ጆንግ ኡን ከ2012 ጀምረው የሚመሯት የአምባገነኖች ሀገር የሚሉ በአንድ በኩል ምዕራቡ ቢጠላትም ራስን ችሎ መቆም በእጁ ርዕዮቷ መከበር በጦር መሳሪያ ብላ የቆመች ምናልባትም እነ ቻይናና ሩሲያ በጀመሩት የአዲስ ዓለም ስርዓት ግንባታ ውስጥ ራሷን አስተዋጽኦ ታደርጋለች የሚል የፖለቲካ ግንዛቤ ያላቸው በዛኛው ጽንፍ ሆነው ያሞካሽዋት ዓለም የወነጅሏት ዓለም ሰሜን ኮሪያን ሰሜን ኮሪያ ከምስረታዋ አንስቶ ምራቡ ከደቡ ጎረቤቷና ባላንጣዋ ጋር ተሰልፏል በሚል ጥርስ ከነከሰች 7 10 ዓመታት ነግዷል። ፕሬዚዳንት ኪም ጆንግ ኡንም ቢሆኑ ታሪካዊ ጣላታችን አሜሪካ በሚል የሙጥኝ እንዳሉ ናቸው። ፒዮንግያንግ 60 ኒውክሌር አረጫፎችን መታጠቋ ሳይንስ ዛሬ ደግሞ ፕሬዚዳንቷ ኒውክሌር የማበልጸግ ስራችን ያድጋል ይህ ደግሞ አሜሪካና አጋሮቿን ለመውጋት የኒውክሌር ክንፉ ሙሉ ዝግጅት እንዲኖረው አቅም ይፈጥርለታል ማለታቸው በርግጥም ራስን ማስከበር በአሁኑ ሰዓት ወታደራዊ የሆነ በመምጣቱ ኪምንም አስገዳጅ ሆኖባቸዋል። ሰሜን ኮሪያ የበርካታ ጦር መሳሪያ ባለቤት ናት። ሃይፐርሶኒክ ክሩዝ አህጉር አቋራጭ አውዳሚ ባሊስቲክ ሚሳኤል ICBM እስከ ህዋሱንግ 18 ሚሳኤል ባህር ሰርጓጅ መርከቦች ባህር ጠላቂ ሰው አልባ አውሮፕላኖች አሊያም ድሮኖችን ታጥቃ ቢጫ የጃፓን ባህሮችና ኢንዶ ፓስፊክን ምዕራባውያን እንደሚሉት እያመሰች ፒዮንግያንግ እንደምትለው ግን አካባቢውን እየጠበቀችም አሊያም ራሷን ከስጋት ነጻ እያደረገች የምትገኝ ሀገር ሆናለች። ምንም እንኳን የአሜሪካን ኃይሎች ለመገዳደር የሚያስችል አቅም ኪሞቹ እንደማይኖራቸው ቢታወቅም አስከፊውን ኒውክሌር መታጠቅ የመጠፋፋት ወታደራዊ አቅምን የመፍጠር አጋጣሚ በመሆኑ ቀድሞ ቁልፏን የተጫ አነ አይነት አንደምታ አለውና ሁኔታዎች የግድ መከባበር ላይ እንዲያርፉ ያስገድዳል። ሰሜን ኮሪያ የአሜሪካን ጓም ደሴት የጦር ሰፈር ኒውዮርክንና መላ አሜሪካን መምታት የሚያስችል የባሊስቲክ ሚሳኤል ትጥቅ ባለቤት መሆኗ ካለባት ዓለም አቀፍ መሪነት ኃላፊነት አንጻር ዋሽንግተን አብረን እንጥፋ እንደማትል ይገመታል። ይህ ማለት ኪም ለመወሰን ራሳቸውን ማማከር እንጂ እንደ አሜሪካ ፕሬዚዳንቶች ኮንግረስን አጸድቀው የዓለምን ፖለቲካ እስከመሩ ድረስ ያለውን ጣጣ ግራ ቀኝ ተመልክተው እስከሆነ ድረስ በእርግጥም ፒዮንግያንግን ስጋት ያደርጋታል። ፕሬዚዳንት ኪም ጆንግ ኡን በ76ኛው የሀገሪቱ ምስረታ ቀን ላይ ሰሜን ኮሪያ የመጥፋት ስጋት አለ ባት ሊያጠፉን የሚችሉበትን እድል እያመቻቹልን ነው በሚል ትዕዛዝ አይሉት ስጋት ብቻ ቁልፉን መልክታቸውን በኒውክሌር ላይ አንጠልጥለው ለዓለም ሰደዋል። ኪም ጆንግ ኡን ሰሜን ኮሪያ የኒውክሌር ጦር መሳሪያ ማሳደግ ላይ ትኩረት ያደረገ ፖሊሲን እየተከተለች ነው በሚል ብርቱ መግለጫ ሰጥተዋል። እንደ ሀገር ደህንነታችንን የማስጠበቅ ኃላፊነት አለብን በተፈላጊው ሰዓት በተፈለገው የኒውክሌር መጣሪ ባይ ናቸው። ቢበልጥ እንጂ ካነሰ እንኳን እኩል በኩል በኒውክሌር እንጠፋፋለን ኪም ብለዋል። ቃል በቃል ኪም ያሉትን ብሎ የሰሜን ኮሪያው ማዕከላዊ የዜና ወኪል ኬሲኤንኤ እንዳስነበበው ብዙ አይነት ስጋቶች በአሜሪካና በተከታዮቿ ተጋርጠውባቸዋል። አሜሪካ መራሹ ኒውክሌር ላይ መሰረቱን ያደረገ ጥምረት በቀጠናው አለ እናም ስጋታችን ነው በሚል ሀሳባቸውን አጋርተዋል። ታዲያ በሁለቱ ኮሪያዎች መካከል ልዩነቱ እየሰፋ በሄደበትና ቀላል ወታደራዊ ትንኮሳዎች ታይቶ በማይታወቅ ሁኔታ በበዙበት ሰዓት ኪም ቀስቃሽ ሀሳብ መስጠታቸው እኛ ዝግጁ ነን የሚል ትርጓሜን በፖለቲከኞች አሰጥቶባቸዋል። ደቡብ ኮሪያ ኪም ጆንግ ኡን የአምባገነንነታቸው ጥግ ማሳየው 11 ዓመት ስለመድፈኗ እርግጠኛ ዓለም ባልሆነችባት ልጃቸው ኪም ጁ አይ ትመራ ዘንድ የኒውክሌር ግንዛቤ እንዲኖራት ጭምር በማድረግ እያዘጋጇት ነው የሚል መረጃ ወጥታ ለመሳለቅ ብትሞክርም ኒውክሌር ላይ ትኩረት አድርገው የፒዮንግያንጉ ሰው ሀሳባቸውን ሰጥተዋል። ኪም ጆንግ ኡን የኒውክሌር መግለጫ በተደጋጋሚ በመስጠት ቢታወቁም አሁን ግን በአሜሪካ ምርጫ ወቅት የኒውክሌር ትንኮሳ ሊያደርጉ እንደሚችሉ የኒውክሌር ተመራማሪዎች እያሳስቡ ባሉበት መሆኑ ትርጓሜው የተለየ ይሆናል። ዋሽንግተን ከቶኪዮ ከሲኦልና ከሌሎች አጋሮች ጋር ሆኜ የኪም ጆንግ ኡንን እንቅስቃሴ እየተከታተልኩት ነው የሚል መግለጫ ማውጣለች። ፔንታገንም ይህኑ አረጋግጧል። በትንኮሳ የተሞላ አካሄዶች ላይ ያተኮረችው ፒዮንግያንግ ወደ ሴኡል ቆሻሻ የያዙ ፊኛዎችን በመላክ 76ኛ ዓመቷን ማክበሯ ነገሮች መልካቸውን እንደለወጡ ግንዛቤ ይፈጥራል።
ኪም ጆንግ ኡን አሜሪካና ደብ ኮሪያ የሚያደርጉት ወታደራዊ ትብብርና የጦር ለመመድ አይዋጥላቸውምና እንዲህ አይነት እርምጃ የሚወስዱትም ከዚህ አንጻር ሆኗል። በርግጥ ሴውልና ዋሽንግተን አዲስ የመከላከያ መመሪያን ማውጣታቸውም ኪምን ላያበሳጫቸው አይችልም። ስምምነቱ ደግሞ የአሜሪካን የኒውክሌር ጦር መሳሪያ ከደብ ኮሪያ ጋር የሚያቀናጅ ነው። ይህ ስምምነት ለሰሜን ኮሪያ የሚሰጠው ትርጓሜ ምንም እንኳን ደቡብና አሜሪካ ሰሜኗን የመውረር ፍላጎት የለንም ቢሉም ጦር ሊከፍቱብን እያሴሩ ነው የሚል ሆኗል። የኮሪያ ስጋቶች የበዙ ናቸው። በተለይም ደቡብ ኮሪያ ከወታደራዊ ልምምድ ባሻገር የአሜሪካ ብሔራዊ እዝ ዩኤንኤስሲ አባል ሀገራት ጋር በሚኒስትር ደረጃ ስብሰባ ልታደርግ መሆኑ ለኪም ጆንግ ኡን ስጋት መሆኑ ግልጽ ነው። ነሐሴ ላይ ጀርመን የዚህ እዝ አባል መሆኗም ዝግጅቶች እኛን ለመውጋት ነው ወይንም ጥቃቱ ሁሉ ወደ እኛ ነው ለማለት ኪምን አስገድዷቸዋል። ህዝባቸውንም ለማነሳሳት እድል እንደፈጠረላቸው ተነግሯል። ወታደራዊ ዝግጅት መሆናቸውን ኪም ጆንግ ኡን አሳውቀዋል። በግልጽ ጀርመን ዩኤንኤስሲን የተቀላቀለችው ደቡብ ኮሪያ ጥቃት ከተነዘረባት ለመከላከል መሆኑ ስጋቶች ሁሉ ለሰሜኗ እርግጥ ሆኗል። ሰሜን ኮሪያ ህገወጡ የጦርነት ድርጅት በሚል የምጠራው ዩኤንኤስሲ ነገሮች እንደተቀየሩ አመላካች ሆኗል።